ይህንን ያዘጋጀንበት ዋና ምክንያት ሰው የተዝናና ስፖርት እንዲሰራና ሁሉም ሰው የሀገሩን ባህል እንዲያውቅ፣ በዛ ላይ ደግሞ በተለያየ ብሔረሰብ ዳንሶች የተሰራ ስለሆነ ሀገርን አንድ ከማድረግ አንጻር በጣም ትልቅ ቫልዩ ስላለው፣ በተለይ ደግሞ አማራዊ ኦሮሞን፣ ኦሮሞ የትግሬን፣ ትግሬ የአፋሩን፣ አፋር የሶማሌውን ስለሚሰራ በዚህ ውስጥ አንድነት አለ፣ ኢትዮጵያዊነት አለ። ስለዚህ ይህንን በማሰብ ነው አንድነትን ዩኒቲን ያመጣ ብለን ስላሰብን ነው ይህንን ፕሮግራም ክሬት ያደረግ ነው፣ ይህን ኮንሰርት ያዘጋጀ ነው። በተለይ በዚህ ሰዓት ደግሞ በጣም በጣም አስፈላጊ ነው። ምክንያቱም ሀገራችን በዘር በሃይማኖት እየተከፋፈልን በጣም ብዙ የምንሰማቸው ጦርነቶች አሉ። ግን ደግሞ ይሄ ሰላምን ወይም ፍቅርን ስለሚሰብክ አንድነትን ያመጣ ብለን እናስባለን። የምንሞክረውም ለዛ ነው። እንደምታዩት ልብሳቸውም ራሱ አረንጓዴ፣ ቢጫ፣ ቀይ ነው። ያ የሆነበት ዋና ምክንያት ኢትዮጵያዊነትን እንዲያንጸባርቅ ነው። አንድነትን ኢትዮጵያዊነትን ብቻ እንዲያንጸባርቅ ስለፈለግን ነው። ኢቭን ምን የሚለብሱት ልብስ ራሱ አረንጓዴ፣ ቢጫ፣ ቀይ ነው እና በምንችለው አቅም አገራችንን ለማስተዋወቅ ኢትዮጵያዊነትን ለማስተዋወቅ እየሰበክን ነው። ፎር ፊውቸርም ወደ ውጭ ሀገር ይዘን እንሄዳለን ብለን እናስባለን። ይህን ፕሮግራም የሚቆም ነገር ሳይሆን በየክልል ከተሞችም እየሄድን ፍቅርን፣ አንድነትን ለምሳሌ ሐዋሳ ስንሄድ ሐዋሳ ላይ የሲዳማ ክልል ነው የሚባለው፣ በደንብ አድርገን የአማራን፣ የኦሮሞን፣ የትግሬን እንጨፍራለን። እነሱም ማወቅ አለባቸው፣ የሌላውን ብሔር ማወቅ አለባቸው። ወደ ኦሮሚያ ክልልም ስንሄድ እንደዚሁ የአማራ አለ፣ የትግሬ አለ እና በዚህ ውስጥ በደንብ ሀገራችን ራሳችን እንድናውቅ ያደርገናል የሚል እሳቤ ስላለው ነው ይህን ፕሮጀክት የነደፍ ነው። ከዛ ውጪ ስፖርት አክቲቭ ያደርጋል፣ ጤናማ ያደርጋል። በተለይ ደግሞ አብዛኛው በሱስ የተነደፉ ወጣቶች አሉ። እነዛ ወደ ስፖርት እንዲመጡና አገር ተረካቢ ወይም ደግሞ አገር ወዳድ ሆነው ስራቸው እንዲሰሩ ወይም አክቲቭ እንዲሆኑ ለስራ ተነሳሽነት እንዲኖራቸው ለማድረግ በጣም እጅግ ትልቅ ቫልዩ አለው። ጤና ከመጠበቅ አንጻር ደግሞ ወደ ሆስፒታል ከመሄድ ይልቅ ስፖርት እየሰሩ ራስን መጠበቅ እንዲሆን፣ ከዛ ውጭ ደግሞ ያማረ ተክለ ሰውነት ወይም አቋም እንዲኖረው ሳፖርት ያደርጋል። እንግዲህ እዚህ ላይ እንደምታዩት ይሄ የኔ ሪዛልት ነው። በዋነኝነት አላማውን አድርጎ የተነሳው አሁን ያለንበትን ሁኔታ ሁላችንም የምናውቀው ነው፣ ከዲፕሬሽን ነፃ ለመሆን እንዲሁም ደግሞ ካለንበት እንውጣ ሳይሆን ትንሽ ፈቀቅ ብለን ለመነቃቃት አንድነታችን ለማሳየት አላማ አድርጎ የተነሳ ዝግጅት ነው። ኢትዮጵያ ውስጥ ያሉትን ብሔር ብሔረሰቦች ሙዚቃዎች እንዳለ በእኛ ዝግጅት አሉ። እንግዲህ በኋላም የምትመለከቱ ነው የሚሆነው። በጠቅላላ በምስራቅም በሰሜንም በይው በደቡብም በምዕራብም ሁሉንም አካተን ነው ሙዚቃዎችን የምንሰራው። በጣም በጣም ሀገራዊ ጥቅም አለው። መታችሁ እዩን እንላለን።
አሁን አንድ አመቴ ሆኗል ከጀመርኩኝ ይሄን ኮንሰርት ለሁለተኛ ጊዜ ነው የታደምኩት። ኢትዮ ዳንስ ፊትነስ ማለት ያው እዚህ መጥቼ መስራት ከጀመርኩኝ አንድ አመት ሆኖኛል፣ ግን ሰውነቴን ጤናዬን የጠበቅኩት በአራት ወር ውስጥ ነው። ኦልሞስት መጀመሪያ ስጀምር 90 ኪሎ ነበርኩኝ፣ አሁን ላይ 74 ኪሎ ነኝ። ኦልሞስት ወደ 16 ኪሎ ቀንሻለሁ። ብዙ ችግሮች ነበሩብኝ፣ ላይክ ተያዥ የሆነ አለርጂኮች ምናምን፣ ስኳር፣ ደም ግፊት ምናምን እንደዛ አይነት ነገር ነበሮች ከኪሎ ጋር ተያይዞ እና አሁን ላይ በጣም ሙሉ ጤነኛ ነኝ። በጣም ደስ በሚል ሁኔታ ነው የምገኘው። ሶ ኢትዮ ዳንስ ፊትነስ ጥቅሙ ያው የሰው ልጅ ብዙ ቦታ አልባሌ ቦታ ያሳልፋል፣ ግን ይሄኛው ምንድነው ስፖርታዊ ዳንስ ነው። ስፖርታዊ ዳንስ ነው። ኢትዮ ዳንስ ፊትነስ ይባል ዳንስ ዳንስ አይደለም፣ ይሄ ስፖርታዊ ዳንስ ነው። የተዝናናሽ ሪላክስ እያረሽ ከስትረስ ከብዙ አይነት ጫናዎች ወጥተሽ የምትዝናኝበት ወይም የምታረጊው ድርጊት ነው ይሄኛው። ሶ ማንኛውም ሰው የሻይ ቤት መጠጥ ቤት ምናምን ሊያሳልፍ ይችላል። ይሄኛውን በሳምንት 3 ቀን መጥቶ ከ12 ሰዓት እስከ 2 ሰዓት ተኩል ድረስ ዘና ብሎ የተዝናና ሳይጨናነቅ በአገሩ ባህል፣ በአገሩ ሙዚቃ፣ በአገሩ ካልቸር መጥቶ የደነሰ ሰውነቱን ሼፕ ይሆናል እንደ ሁላችንም ከማሰባሰብ አኳያ እንደገና ሰው የፊትነስን ሀሳብ ኮንሰርት ይዞ እያደገ እንዲሄድ ጥሩ ማነቃቂያ ይሆናል ብዬ አምናለሁ። ከዛ በተረፈ ዳንስ ፊትነስ በራሱ ለእኛ ብዙ ጥቅም አለው። እኔ አሁን መስራት ስጀምር 6 ወሬ ነው። ብዙ ለውጦችን ያየሁበት ከ15 ኪሎ በላይ ነው የቀነስኩት። በሳምንት 3 ጊዜ ሰው ሰርቶ እንደዚህ አይነት ለውጥ ማየት ከጤንነት አኳያ ከሌሎች ከብዙ ነገሮች አንጻር በተለይ ሴቶች በወሊድ ምክንያት በተለያየ ምክንያት ኪሎ ጨምረው ከጤናማ አኳያ ጥሩ የሆነ ለውጥ ሰው ቢመጣና ቢያየው እጅግ በጣም ትርፋማ ይሆናል። በተለይ ደግሞ የሰውነት ውፍረት ወይም የስትረስ ችግር ያለበት ሰው ሪላክስ ያደረገ ነው የሚሰራው። በተለይ የሀገሩን ባህል እስክስታ፣ ጉራጌኛ፣ ኦሮምኛ፣ አፋርኛ፣ ትግረኛ ማወቅ የሚፈልግ ሰው ካለ ዘ ቤስት ዌይ ነው፣ በጣም ምርጥ ነው።
እና ቦሪንግ አይሆንባችሁም ስታዩት እየሰራችሁት ምሰሩት ስፖርት አሰልቻ አይሆንም በቃ እየጣማችሁ እየደዳችሁት ምሰሩት ስራ ስለሆነ እጅግ በጣም ተመራጭ ነው በሚቀጥለው 3 ወር ላይ ወይ friendship አደባባይ የወዳጆች ፓርክ ወይም ደግሞ መስቀል አደባባይ ለማዘጋጀት ትልቅ ፕሮጀክት ነድፈን እየተንቀሳቀሰን ያለነው እሱ የሁሉም ሰው ረብረብና የሁሉም ሰው ሳፖርቲንግ ያስፈልጋል እሱን ከሰራን በኋላ ካናዳ የጀመረው ፕሮሰስ አለ ከዛ በኋላ ዩሮፕ ቱር እናረጋለን ዩሮፕ ቱር ስናረግ የኢትዮጵያን ባንዲራ ይዘን ነው የምንዞረው የኢትዮጵያን ባህል ይዘን ነው የምንዞረው የኢትዮጵያን ዘፈኖች ይዘን ነው የምንዞረው ስለዚህ ኢትዮጵያን በደንብ ማስተዋወቅ እንቻለን በሩጫ ብቻ ሳይሆን በቡና ብቻ ሳይሆን በዳንስ ፊትነስ እንድታወቅ ለማድረግ ምን ችለውን ነገር ያደረግን ነው ግን ደግሞ ይሄ የናንተ እርዳታ እጅግ በጣም አስፈላጊ ስለሆነ ከጎናችን አትጥፉ Tell me that you have to